የተወደዳችሁ ተመልካቾቻችን እንደምን ሰንብታችኋል? ዛሬ እንግዳ ጋብዣላችኋለሁ። እቺ እንግዳ እንስተናች ወጣት ናት። ከዚህ ጋርም ታይዞ እንግዲህ ላይ በጎ ፍቃድ ስራዎችን በመስራት ትታወቃለች። ከዚህ በዘለለም ደግሞ ሞዴል ነች፣ ዲዛይነር ነች። የኢትዮጵያ ሶማሌ በጎ ፍቃደኞች ማህበርም ደግሞ አምባሳደር ነች። ሌሎችም ብዙ የአምባሳደር ሚና ትጫወታለች። ከዚህ ከእሷ ጋር ቆይታ ማድረግ ይሆናል። እንግዲህ እስክንድር እንድሪስ ነች። ከእሷ ጋር ቆይታ እንድታደርጉ ጋብዛችኋለሁ። እንኳን መጣሽ። በሰላም እንኳን ደህና ቆየሽ። እንዴት ነሽ? ሰላም። እንዴት ነሽ? እንግዲህ ሆነሽ ስለመጣሽ በጣም አመሰግናለሁ። እኔም እንግዳ አድርገሽ ስለጋበሽ እጅግ በጣም አመሰግናለሁ። እሺ፣ በተለያዩ የአምባሳደርነት ስራ ላይ ተመሰማርተሻል። እንግዲህ የበጎ ፍቃደኝነት እና እንዴት ጀመርሽው? የጀመርኩት ያው ጅጅጋ ሶማሌ ክልል ነው። ሶማሌ ክልል በተለያዩ ሞዴሊንግ ላይ እሰራለሁኝ እና እሱ ስራ ላይ እየሰራሁኝ ከዛ እኔም ሴት የጎዳና ተዳዳሪዎችን በአነስተኛና ጥቃቅን ለማደራጀት ብዬ ያለንን ለሌሎች ማካፈል የሚል የቁንጅና ውድድር አዘጋጅቼ ነበር እና እዛ ላይ ታላላቅ የክልሉ አመራሮች ተገኝተው ነበረ። ጥሪውን ቀድመን ያሳወቅናቸው ስራውንም አብረን ከባህልና ቱሪዝም ስፖርት ቢሮ ጋር ከወጣቶች ከተለያዩ ከሴቶች ቢሮ ከተለያዩ ጋር እንሰራ ነበር እና እነሱ ተነጋግረው እዛው መድረክ ላይ ነው የክልሉ አምባሳደር ያደረጉኝ። በዛ ነው ታይትሉን ያገኘሁት። ብዙ የበጎ ፍቃደኝነት ስራ ትሰራለች እና ወጣቶች ብዙዎች አይተሻቸው ከሆነ በክረምት ወራት ብቻ ላይ የበጎ ፍቃደኝነት ይሰማራሉ እና ከዚህ ጋር እያያዘሽ ወጣት ነሽ እና ሰው በተሰማራበት የስራ መስክ እንዴት ሀገሩ መጥቀም እንዳለበት የሚያሳይ ነገር ነው። ከዚህ ጋርም ተያያዘ ነው። በሞዴሊንጉ የተለያዩ ቁንጅና ውድድሮችንም አሸንፈሻል። ሞዴሊንጉ እንዴት ተጀመረሽ? ሞዴሊንጉንም የጀመርኩት እዛው ሶማሌ ክልል ነው በመማርበት ትምህርት ቤት እዛ ውስጥ ነው የጀመርኩት። ያው ከልጅነቴ ጀምሬ ይሄ ማሳመር ነገር እንደዚህ ዲዛይን የማድረጉን ምናምን ደስ ይለኛል እና የሆነ ነገርን እንትን ብሎ አሳምሮ የመስራት ነገር እና የእሱ ፍላጎት ወደዚህ ወደ ሞዴሊንጉ እና ያን ሞዴሊንግ እዛው ትምህርት ቤት ውስጥ ጀመርኩኝ። ከዛ ነው እንግዲህ እስከዚህ የተለያዩ ሀገሮች ወደ ጅማም፣ አዲስ አበባ ላይም፣ ጅጅጋ ላይም የተለያዩ ቦታዎች ላይ የሰራሁት እና ታይትሉን ያገኘሁት። አምባሳደርነት ቀላል አይደለም። እንደውም የተለያዩ በአምባሳደርነት ሹመት ያገኙ ሰዎች የበጎ ፍቃደኝነት አምባሳደር ማለት ነው ያገኙ ሰዎችን ሲናገሩ የሰማሁት ነገር አለ እና አምባሳደርነት ጌጥ አይደለም ይላሉ። ዝም ብለህ የምትዋብበት ሳይሆን በጣም ኃላፊነት የሚሰማ በጣም ብዙ መስራት አለብህ የሚል መልእክት የያዘ ስለሆነ ከዛ ጋር እያይዘሽ አንቺ እስኪ በአምባሳደርነት ምን ሰራሽበት? ወይም በጣም ጥሩ አገላለጽ ነው አንቺ የገለጽሽው። እንዳልሽው ነው ማለት በጣም ትልቅ ቻና አለበት በተሰጠሽ ነገር። ያንን ነገር ሲሰጥሽ በዛ መድረክ ላይ ደስ ይልሻል። ትልቅ እውቅና ነው፣ ብዙ ነገር የምትሰሪበት ነው፣ ሰዎችን የምታነሳሽበት፣ ለሀገርሽ ለወገንሽ ብዙ ነገር የምትሰሪበት ነው እና ከሰራሽበት የተሰጠሽ ኃላፊነት ቀላል አይደለም እና እኔ በደንብ ነው የሰራሁበት። በደንብ ተጠቅሜበታለሁ ማለት ለተሰጠኝ ኃላፊነት ይሄንን ብታደርጊ ከኛ ጋር ይሄንን ብትሰሪ ብለው ለሰጡኝ ለሾሙኝ በደንብ ነው የሰራሁበት እና ላከበረው ሰው በደንብ ጥሩ ስራ ያሰራል። የኢትዮጵያ ኮሪያ ዘማቾች ማህበርም እዛ ላይም እንደዚሁ የበጎ ፍቃደኞች አምባሳደር ሆነሽ ያገለገልሽ ነው። ስለዛስ ዘምተሽ ነበር? መዝመት ለሀገር በጣም ትልቅ ነገር ነው ማለት እነሱ በጣም እድለኛ ናቸው፣ ጎበዝ ናቸው የኮሪያ ዘማቾች። እኔም የነሱ አምባሳደር በመሆኔ በእውነት ነው የምልሽ በጣም ኩራት ይሰማኛል፣ በጣም ደስተኛ ነኝ ማለት በጣም አገር ወዳድ ናቸው፣ ሰላም ወዳድ ለአሁን ላለው አሁን አክቲቭ ሆነው ለሚሰሩ ወታደሮች ትልቅ ስሜት ያላቸው አክብሮት ያላቸው በሚያዩት ነገር መንገድ ላይ እንኳን ወታደሮችን ካዩ እነሱ ላይ የሆነ ነገር እንትን ማለት ይፈልጋሉ እና ማሳረፍ በጣም እኔ እንጃ እነሱን መግለጽ በእኔ ይከብደኛል። እጅግ በጣም ነው የምወዳቸው እና እኔ ኮሪያ ሆስፒታል በአካውንታንትና ፕሮቶኮል ሆኜ ይሰራ ነበረ። ፕሬዚዳንቱ ኮሎኔል መለሰ አሁን በህይወት የሉም። እጅግ በጣም መወዳቸው ማከብራቸው
በጣም አዝናለሁ ሳቸው በህይወት ስለሌሉ ከኔ ራሱ የሆነ ነገር ተቀንሶ ለሳቸው የሚሰጥ ቢሆን ማድረግ አደርገው ነበር ብያስባለሁና እሳቸው ናቸው እዛ አረጋውያንን ያ ሆስፒታል ላይ ሲሰሪ ሁሉም ሰው ተቸግሮ ነው የሚመጣው አዝኖ አሞት ነው የሚመጣውና እነሱን በሚችሉ ነገር ማድረግ መርዳት ግዴታ ነው የማንኛውም አምባሳደር ስለሆንሽ ሳይሆን ሰባዊነት የሚሰማው ሰው ሁሉ ሰዎችን መርዳት አለበት የሚል እንትን አለኝ የራስ የሆነ አመለካከትና እዛ ላይ ነው እሳቸው አይተውኝ ጠርተው አናገሩኝ እዚህ ደረታቸው ላይ ያለውን ፒን አውጥተው ልብሴ ላይ ካደረጉልኝ በኋላ ከኛ ጋር አምባሳደር ሆነሽ ብትሰሪ ደስ ይለናል ብለው ጠየቁኝ እኔ ያው አምባሳደርም ሳልሆን እየሰራሁኝ ነው ችግር የለውም ደስ ይለኛል አልኳቸው ከዛ አምባሳደር ከመሆኔም በፊት እየሄድኩኝ የሚሰሩትን ነገር የመደገፍ አብሬ መንቀሳቀስ ምክንያቱም ዛሬ የጦርነቱ ከተካሄደ የዛሬ 72 ዓመት ነው እና ያው ኢትዮጵያ በሊግ ኦፍ ኔሽን የተባበሩት መንግስታት አባል ስለነበረች በዛ ምክንያት ነው የኢትዮጵያ ኮሪያ ዘማቾችም ወደዛ የዘመቱትና ትልቅ እንትን ያላቸው ስለዚህ ያለውን ነገር አብሪያቸውን ቀሳቀስ ነበር ድጋፍ በሚሹት ነገር ላይ ሁሉ እሳተፍ ነበርና 69ኛ አመታቸው ክብረ በዓል ላይ እጅግ በጣም ያማረ በጣም የደመቀ እሱ ላይ ነው ማረጉን የሰጡኝና አሁን 3 አመት አልፎታል ከነሱ ጋር አምባሳደሩኝ ይሰራ እና በጣም ውጤታማ ነበርኩኝ እኔ እነሱ አምባሳደር ከሆንኩ በኋላም ከመንግስት ጋር ጥሩ ግንኙነት አለን ከመከላከያ ጋር የተለያዩ ለዚህ ለኮሪያ ዘማቾች በኢትዮጵያ የመጀመሪያው የጦር ሙዚየም አላቸው ለዛ ሙዚየም ራሱ ትልቅ ግባት ያደረጉ የመከላከያ ሚኒስቴር እጅግ እጅግ በጣም አመሰግናቸዋለሁ እነሱ ትልቅ ድጋፍ አድርገዋሉ ለሙዚየሙ ለተለያዩ በፊት በጦርነቱ ጊዜ ይጠቀሙት የነበረ የወታደራዊ አልባሳቱን በዓላቸውን በሚያከብሩበት ጊዜ እንዲጠቀሙ እጅግ በጣም ብዙ ነገር አብረን ከመከላከያ ከአግራችን መንግስት ጋር እየሰራን ነውና በጣም አሪፍ ነው ለተጠቀመበት ሰው ለሰራበት ሰው ትልቅ ትልቅ ሀገርን ማገልገል ምን እንደሆነ መታቂበት ነውና በጣም ደስ ይላል እንደው ብዙ ናቸው እንዳልሹ የኮሪያ ዘማቾች ማህበር ከነሱ ጋርም ሹመት አለሽና ሞዴሊንግ ላይም ተሳትፈሻለሽ ቁንጅና ውድድሮችንም አሸንፈሻል በዲዛይኑም እየመጣው ያሽነውና ዘርፈ ብዙ ሙያ ውስጥ ነው ያለሽው አይከብድም አይከብድም ማለት ፍላጎት ነው ያው ፍላጎት ካለሽ ደሆነ ነገር ፍላጎትሽን ማሳካት ስለምትፈልጊ በሁሉም ዘርፍ ላይ ያው ምን ማድረግ እንዳለብሽ ይሄን ለምሳሌ አምባሳደሩ ቦታ ስትሄጂ እዛ ጋር ምን ማድረግ እንዳለብሽ ታውቂያለሽ ሌላኛው ቦታ ስትሄጂ ደግሞ እዛ ጋር ምን መስራት እንዳለብሽ ጊዜሽን መከፋፈል እንቅልፍሽን መቆጠብ ማለት ዝም ብለሽ ከተኛሽ ያለሽን ጊዜ ለራስሽ ብቻም ተጠቀሚ ከሆነ ራስ ወዳድ ከሆንሽ ምንም አይበቃሽም ግን ያው ማሰብ ለተሰጠሽ ነገር መወጣት ኃላፊነትሽን እንደሱ ካደረግሽ በጣም ትችያለሽ ታደርጊዋለሽ ወጣት ስለሆንሽ ነው እንደዚህ የጠየቅኩሽና ለብዙም ወጣቶች ትምህርት ይሆናል ብዬ ስላሰብኩ ነው ይሄንንም የነገርኩሽ ከዚህ ጋር ተያይዞ ደግሞ በቅርብ እንግዲህ ገናን በዓል ባሳለፍነው ሳምንት ነው ያሳለፍነውና ለየካቲት 12 ካልተሳሳስኩ እየዞራችሁ የምግብ የተለያዩ ቁሳቁሶችንም ስትረዱ ነበር እስቲ ያንን ጊዜ አስታውሽኝና እንዴት አስባችሁ ልትሰሩ ቻላችሁ ምን ያህል ውጤት አገኛችሁ ብለውን ነገር ልጠይቅሽ ያው ገና እንግዲህ በኦርቶዶክስ እምነት ትልቅ ቦታ የሚሰጠው ጌታችን ትልቅ ሰዎችን ለማስተማር ለሰዎች ልጆች ለኛ ለልጆቹ ያለውን ፍቅር የገለጸበት ራሱን የሰጠበት በዓል ነውና ትልቅ ደስ የሚል ለሰዎች ልጆች ማካፈልን የምታሳይበት ትልቅ በዓል ነው እና እኛም ደግሞ ያው የተሰጠንን የተደረገልንን ያክል እንኳን ባይሆን የተወሰነ ነገር ለማድረግ በተለይ ደግሞ ሆስፒታል ላይ ብዙ ሰዎች ያው ካለውም ነገር አንጻር ውጣ ውረዶች አሉ የተለያየ በራሳቸው እና ከሱ አንጻር ሆስፒታል ላይ ብዙ ጊዜ ሰዎች ላይዱ ይችላሉ እና የእስከዳር የበጎ አድራጎትም የካቲት 12ን መርጦ ነበረ ከተለያዩ በጎ ቅን ሀሳቢ ከሆኑ ሰዎች ጋር እነሱን ይዞ የካቲት 12 ሆስፒታል ላይ ተገኝቶ በዓልን
ከነዚህ ህሙማን ጋር ሳልፏልና እጅግ በጣም ጥሩ ቆይታ ነበር ደስ ይል ነበር ምርቃቱ ሲያው እንግዲህ ብዙዎች በመርቃት እናምናለን ኢትዮጵያኖችና በጣም ምርቃቱ ነው ትርፍ ከእንዳልሽው የመረዳዳት ባህላችንም ከፍ ያለ ስለሆነ አንዱ ላንዱ ማድረግ ያለ ስለሆነ ነው ከዚህ ጋር ተያይዞ ቀረም ሲልም ለመጥቀስ ሞክረሻልና የስከዳር በጓራቆት ባህበርም መስራችና ስራስኪያጅ በትክክል እንዴት ተመሰረተ ይሄ ድርጅት ወጪም ከነዚህ ጋር ተያይዞ ነው ያስባለሁ አዎ ልክ ነሽ የስከዳር በጓራቆት ያለው ጅጅጋ ነው ሶማሌ ክልል ያው ከኔ ጋር አብሮ ያደገ ድርጅት ነው ከተመሰረተ 11 አመት ነው አሁን እኔ ትምህርት ቤት ገና ሃይ ስኩል ያለው ነው የተመሰረተ እና እኔ ወደ ትምህርት ቤት ሲሄድ ትምህርት ቤት መሄድ ያልቻሉ ህፃናት ልጆች እንዲሁ መንገድ ዳር ቁጭ ብለው አያቸዋለሁ እና ቢያንስ እኔ እንኳን እየተማርኩ ነው እነዚህ ልጆች ግን መቼስ ከቤተሰብ ነው የተፈጠሩት ግን በገጠማቸው አጋጣሚ ብቻ መንገድ ላይ ናቸው ትምርት መማር አይደለ እነሱ ራሱ መንገድ ላይ ናቸውና በጣም ይስማኝ ነበር እና እኔ ትልቅ ሲሆን እነዚህ ልጆች እንደዚህ ይረዳቸዋል እንዲማሩ አደርጋለሁ ብዬ አስብ ነበር ግን እኔም ትልቅ ሳሎን ገና እኔ እየተማርኩኝ ነው የተለያዩ የቁንጅና ውድድር ሞዴሊንግ ላይ ስገባ ከዛ እኔም ሞዴሊንጉን የማዘጋጀት መጣው ቀደም እንደነገርኩሽ የመጀመሪያውን ስራ የሰራሁት እነዚህ ወደ 11 ልጆች ነው ራሴ ክልሉ የሰጠኝን የአምባሳደርነት ማዕረግ ተጠቅሚ ዩኒፎርም አሰርቼ ውድድሩን አዘጋጀው ከዛ እሱን ካዘጋጀው በኋላ በዛ ባገኘሁት ውጤት ነው እነዚህ ልጆች ያደራጀሁት ክልሉ እዛው መድረክ ላይ ይሄ የአምባሳደርነቱን ማዕረግ ሲሰጠኝ በቃ ይሄ እንትን መሆን አለበት ህጋዊ መሆን አለበት ይሄ እርዳታ የሚለውን ይዤ ድርጅቱ ተመሰረተ እና አሁን ወደ 11 አመቱ ነው የተለያየ በርካታ ስራዎችን ይሰራል ማለት ሰዎችን ይረዳል አረጋውያን አይምሮ ህሙማን የጎዳና ተዳዳሪዎች እንዲሁም አገር ላይ እንዲ ማህበረሰብ ከቦታ ቦታ ሲፈናቀሉ ሀገር ላይ የተለያዩ በጦርነትም በግንባታም በልማትም ለምሳሌ እንደነ አባይ ግድብ ላይ ራሱ ለአባይ ግድብ ለመደገፍ እኛም የበኩላችንን እንደ ወጣቶችን ለማስተማር በሚል እንደዚህ የቁንጅና ውድድር አዘጋጅቼ ያለ ምንም ወለድ ነው ያገኘነውን ገቢ እንዳለ ለአባይ ግድብ ያስረከብነውና ከዛም በርካታ ጥሩ እውቅና ተሰጥቶኛል እና እስከዳር የበጎ አድራጎት በዚህ መልክ ነው እየሰራ ያለውና አሁንም ለምን ጅጅጋ ብቻ በሚል እዚሁ አዲስ አበባ ላይ ተገኝቶ የኢካቲት 12 ሆስፒታል ታማሚዎችን ጎብኝቷል አው ከዛ ጋም እነሱን ለመረዳት በመጣሽበት አጋጣሚ ነው እኛም ያገኘንሽና ከዚህ ጋም ተያይዞ በቀጣይ ሲያሰብሻቸው እንደዚህ ሰፋ አርጎ እንዳልሽው አሁን ከክልሎቶ ወደ መዲናችን አዲስ አበባ መተሽ የመስራትም ስራ አለና ሰፋ ብለሽ ወይም ደግሞ ምታስቢው ነገር አለ ክልሎችን ከማስፋት ወይም ቁጥራቸውን ከማሳደግና የተለያዩ አላማዎችን ከማንገብ ያሰብሻቸው አለ ወይ አው ማለት እኔ ሁሌ አስባለሁ በጣም ነው ማስበው ማለት በጎ ነገር ከተጀመረ መቆም የለበትም ሰው ስላለው ብቻ ሳይሆን ሳይኖረው ማድረግ ያለበት ነገር ማድረግ እንዳለበት ውስጤ ያምናልና እስከዳር የበጎ አድራጎት ጅጅጋ ላይ እንደመኖሩ አዲስ አበባ ላይ በዋናነት አዲስ አበባ ላይ እንዲኖር እንዲሰራ ፈልጋለሁ እና እሱንም እያሰብኩኝ ነው ያለሁት በዛም ዙሪያ እየተንቀሳቀስኩ ነው ያለሁትና አዲስ አበባ ላይ ምኖሩ የተቸገሩትን ልክ ክልሉ ላይ ምናደርገውን ድጋፎች ሁሉ እዚህም ላይ ማድረግ እቅዱም ፍላጎቱም አለኝ እና በዛም ዙሪያ እየተንቀሳቀስን ነው የመጀመሪያ ቁንጅና ውድድር ስትወዳደር ያሸነፍሽበትን መድረክ እስቲ አስታውሽኝ አይረሳም ብዬ ስለማስበውና አዎ ልክ ነሽ ማለት የቁንጅና ውድድር በጣም ደስ ይላል መድረክ ላይ ራሽን መግለጽ ራሽን ማስተዋወቅ ብዙ ነገሮችን በተለይ ደግሞ ሴት ነሽ መድረክ ላይ ስትቆሚ ብዙ ነገር ከዛ ኮረሽ በኋላ ብዙ ነገሮች አሉ ማለት ሰዎችን ታስተምሪበታለሽ በየትኛው ማቅጣጫ ስትወጪ ከዛ የሚሰጥሽን ምላሾች ሁሉ ለበጎ ከተጠቀምሽ በጣም ጥሩ ነገር ነው እኔ ልክ በእንደሱ አይነት አመጣጥ ነው የመጣሁት እኔን እዚህ ያደረሰኝ የቁንጅና ውድድር ነው በቁንጅና ውድድር መድረክ በርግጥ ከቁንጅና ውድድር በፊት ቤተክርስቲያን እንደማደጌ የቤተክርስቲያንን መድረክ
እዛ ላይ ያገለገልኩኝ በሰንበት ትምህርት ቤት በተለያዩ ክፍሎች ላይ ያገለገልኩ ስለነበረ ያኛው በጣም ጠቅሞኛል። ራሴን እንድገልጽ እንዳልፈራ ለሰዎች ምን መሆን እንዳለብኝ ጎበዝ መሆን እንዳለብሽ ብዙ ነገሮች አሉና ቤተክርስቲያን ለኔ ትልቅ ትምህርት ቤቴም ለህይወቴም ለብዙ ነገር ያገኘውበት የተማርኩበት ሰዎችንም ለሰዎች እዚህ ድረስ እንዳስብ ያደረገኝ ትልቁ ቤተክርስቲያን ሰንበት ትምህርት ቤት ነውና ሳላመሰግን አላልፍም። ወጣቶችም በእንደዚህ አይነት ስብና ላይ ቢያልፉ ቢሄዱ ቢማሩ ደስ ይለኛልና የቁንጅና ውድድሩም ከዛ በኋላ ነው የመጣ። ያኛው መድረክ የቤተክርስቲያኑ መድረክ ለኔ በጣም ጎበዝ እንደሆን ስላደረገኝ የቁንጅና ውድድሩ ላይ ምንም አልተቸገርኩም። አልፈራም። እንደውም እኔ ሰው ከሌለ ፈራለሁ። ሰው እንዲተሰብስቦ ያለበት ቦታ ወጥቶ ራስን መግለጽ በጣም ደስ ይለኛል። እና ሶማሌ ክልል ነው ብዙ የቁንጅና ውድድሮችን የተሳተፍኩት። ከዛ ወደ ጅማ አዲስ አበባ ላይ በዛ ነው የጀመርኩት። መልካም። እንግዲህ ብዙዎች ስለ በጎ ፍቃደኝነት ሲያወሩ ያው በበጎ ፍቃድ መስሪበት ምታተርፊው የአእምሮ ሰላምን ማትረፊያ ነውና ከዚህ ጋር አያይዘሽ ወጣቶች አንቺ በበጎ ፍቃደኝነት የምትቀሰቅሽባቸው ብዙ መንገዶችም ብዙ ነገሮችም ስላሉ ማለት ነው። እና ለበጎ ፍቃደኝነት ያለሽን አመለካከት እስቲ ንገሪኝ። በጎ ፍቃደኝነት ትልቅ ነገር ነው ማለት እንዲሁ ሰው ገንዘብ ስለማይከፈለው ብቻ ማሰብ የለበትም። በዛ ትልቅ ከምንም በላይ ሀገርሽን ነው ታገለግዩ። አሁን የተለያዩ አምባሳደሮች እኮ ተሹመው ወደ ተለያየ ሀገራቸውም ላይ ቁጭ ብለው ያገለግላሉ። ይሄ ደግሞ እንደውም እኔ አንዳንዴ ከዛ ሁሉ ይበልጣል ብዬ አስባለሁ። ምክንያቱም ያ የሚቆጣጠር ሰው አለ። ይሄንን ነገር እንደዚህ ካላደረሽ ካልሰራሽ ሊነጠቅሽ ይችላል። በእርግጥ ይሄም ካልሰራሽበት ምንም ትችት ነው የሚገጥምሽ። ግን ራስሽን በቃ ይሄ ተሰጥቶኛል ይሄንን ማድረግ አለብኝ ብለሽ መስሪበት ትልቅ ውቅና ነው። እና ሀገርን በደንብ በቃ ታገለግልሽ ምንም ሳይከፈልሽ። አንዳንዴ ካየሽ ሰው እኮ ተከፍሎት ራሱ በስነ ስርዓቱ ስራውን አይሰራም። እና ሳይከፈልሽ በቃ ማገልገል መስጠት። እኔ መስጠትን ከልጅነቴ ጀምሬ መስጠትን ለምጃለሁ። በዚህ በጣም ደስተኛ ነኝ። ሰው ምንም ነገር ሳያገኝ ለማያውቀው ሰው ያለውን ነገር ማካፈል መልመድ ማለት ይሄ ትልቅ ውስጣዊ ትልቅ ደስታ ነው። እና እኔ ያን ነገር ስላገኘሁበት ሁሉም ሰዎች ይሄንን ነገር ቢለምዱት ደስ ይለኛል ቢያደርጉት። በተለይ ደግሞ ለሀገርሽ በቃ ሀገርሽ አንቺ የምትማሪው እኔና አንቺ እንኳን አሁን እዚህ ጋር እንደዚህ ቁጭ ብለን እንድንወያይ ያደረገን ሀገር ስላለን ነው። እና ሀገሪ ሰላም ሲሆን እዝብሽ በሰላም ሲኖር ሁሉም ነገር ሰላማዊ ሲሆን የምትፈልጊውን ነገር ታደርጊያለሽ። በዛ ላይ ደግሞ ልክ አንቺ የተሰጠሽን ነገር እንትን ማለት አለብሽ፣ ማዋጣት አለብሽ፣ መርዳት፣ ማካፈል። እና ይሄ ነገር አምባሳደር ስለሆንሽ ስላልሆንሽ ሳይሆን ማንኛውም ሰው ካለው ነገር ከሌለሽም ነገር ላይ ማካፈል አለብሽ። በሱ እኔ በጣም አምናለሁ እና በጣም ደስ ይላል። በጣም ደስ ይላል። ጥሩ ነገር አግኝተውበታል ብዬ ስለማሰብ ነው። በቀጣይ ያሰብሻቸው በቅድ ያስቀመጥሻቸው ነገር ካሉ እስቲ ንገሪ። በቀጣይ በጣም ብዙ ነገሮች አሉ። ያው ስራ ከጀመርሽ መስራት አለብሽ። ይሄ ነው መቼ ሰው ህይወቱ ወደ መጨረሻው እንትን ላይ ካልደረሰ መስራት እንዳለበት አምናለሁ። እና መስራት ደግሞ በጣም ጥሩ ነው። ሰው መስራት አለበት። ማንኛውንም ነገር መስራት አለበት። መድከም የለበትም። እኔ በዛ አምናለሁ። ሰው ካልሰራ ሰነፍ ነው የሚሆነው። እና ብዙ ነገሮችን አስበናል በእስከዳር በጎ አድራጎትም ለሀገርም በየትኛውም በኩል ማለት የእስከዳር በጎ አድራጎት የሆነ ቦታ ሆኖ ስለሚሰራ ብቻ ሳይሆን የትኛውም ቦታ እኔ አሁን እዚህ አዲስ አበባ ነው የምኖረው፣ ግን የትኛውን ቦታ ላይ ቢሆን አሁን የእስከዳር በጎ አድራጎት ጅጅጋ ነው ብዬ አዲስ አበባ ላይ ያለውን ስራ አልተውኩኝም፣ እንሰራለን። ስለዚህ የተለያዩ ነገሮች አሁን ክልሉ ላይ በቅርቡ የትልቅ የቁንጅና ውድድር አስበናል። ከክልሉ ጋር እየተነጋገርን ነው ለመስራት እና በእንደዛም አይነት ሁኔታ እንመጣለን። የተለያዩ ቦታዎች ላይ በመሄድ ይሄ በጎ አድራጎቱ ደግሞ ወደ አዲስ አበባ የሚመጣበት በፊት የሚያደርገውን
እኔ ልጆኜ የማደርጋቸው ነገር አሁን ደሞ ካደኩ በኋላ የበለጠ ጥሩ አድርጌ መስራት እንዳለብኝ ሰዎችን በደንብ ማየት መርዳት መጠየቅ ማካፈል እና ማካፈል ያው በረከት ስለሆነ ደስታም ስለሆነ እሱን ነገር በደንብ እንትን ይያለን ነው እየሰራን ነው አሁን እንግዲህ በገንዘብ ደረጃ እንዳልሽውም ቀላል አይደለም ይሄን እንደዛ አይልክት ተቋሞችን ማቋቋም በዚህ ላይ ሰዎችን ስለምታገዙ በሰፊው የሚያገዛችሁ ማህበረሰብ ወይም ፈንድ የሚሰጣችሁ ማን ነው በማን ነው የሚተቋቋመው ያለው ጥሩ ጥያቄ ነው ማለት የስከዳሪ በጎ አድራጎት ከተመሰረተ አሁን 11 አመቱ ነው እስካሁን ግን እንዲህ በፈንድ ደረጃ ከሰው የተቀበለው ገንዘብ የለም እኔ ያው በመጣውበት በራሴ ሞያ የቁንጅና ውድድር ላይ ብዙ ውድድሮች ላይ አሸንፊያለሁ እኔ ካሸነፍኩ በኋላ ደግሞ እኔ ሲሄን ነገር ብሰራ ማለት አለኝ ሞያው አለኝ ፍቅሩ አለኝ የመጣውበት ያደኩበት ነውና እሱን እሰራለሁ የቁንጅና ውድድር አዘጋጃለሁ ከዛ የምናገኘው ገንዘብ አለ እንደገና ጥሩ ጥሩ አባላቶች አሉን ሄደን በጠየቅንበት ቦታ ሁሉ ምንም እንብታቸውን አያሳዩንም እና ለሁሉም ፈቃደኛ ናቸው እነሱን እንጠቀማለን በዚህ ነው እንጂ ምንጠቀመው ይሄ ሄዶ ሌላ ሀገር ገንዘብ ጠይቆ እንደዚህ ገንዘብ አግኝቶ ምናምን አይደለምና ከኔ ተሞክሮ ማየው በርግጥ ገንዘብ ማግኘትሽ የበለጠ ነገሮችን በደንብ እንድትሰሪ ያደርግሻል ሆኖም ግን ባለሽ ነገርም ሰው መርዳት እንደሚቻል አይቼበታለሁ እና በዛው ኔታ ነው እየተጠቀምን ያለ ነው እንግዲህ ቀራምትዩ ነገር ካለ እድሉ ልስጥሽ እኔ እዚህ ጋር ብቻለሁ ጥሩ ነገር ጥሩ ቆይታ ነበር ማለት ብዙ ነገሮችን ያነሳሽው ያው ሁሌ ሰዎች ለሰዎች መልካም ከመቀበል ይልቅ መስጠትን ቢለምዱ ማካፈልን ሰዎችን ቢወዱ ሰላማዊ ቢሆኑ እነዚህ ነገሮች በጣም ደስ ይላሉ ማለት ማንኛውም ሰው ቢሆንለት ቢደረግለት የሚፈልገው ነገር ነውና ሰዎች እነዛን ቢያደርጉ በጣም ደስ ይለኛልና አብረውኝ ለሚሰሩት ለሚደግፉኝ ሁሉ ለሚያበረታቱኝ ለቤተሰቦቼ ለወንድሜ ለብዙ ሰዎች አሉ ከኔ ጀርባ ማለት እስከዳር ፊት ለፊት ሆና ብዙ ነገሮችን እንድሰራ እንድትታይ ቢሆንም ከጀርባዬ ግን በጣም በጣም ብዙ የሶማሊ ክልልም መንግስት አዲስ አበባ ላይም በጣም ብዙ በርካታ የመንግስት አካላትም በመከላከያም ከብዙዎቹ ጋር በጣም በጣም እንትን ሆኜ ነው አንድ ላይ ሆኜ ነው ሰራውና እነዚህ ሰዎች ሁሉ እጅግ በጣም በጣም አመሰግናቸዋለሁ ማለት ይሄ ስራ የምሰራው ስራ ወጥቶ እንዲታይ የሚያደርጉት እነዚህ ሰዎች ናቸው እና ጅጅጋ ላይም ላሉት ስራ አስፈጻሚዎች በበጎ ፍቃድ ነው የሚሰሩት እነሱም ውለታቸው በጣም ትልቅ ነው እኔ እዚህ ሆኜ እነሱ እዛ ሆነው በደንብ ባለን ሪሌሽን ጥሩ ሆኖ ነው ስራዎች እየተሰሩ ያሉትና ያንን ማድረግ ቀላል ነገር አይደለም እና እነዚህ ነገሮች በዚህ አይነት ሁኔታ እነዚህን ሰዎች ላመሰግን እፈልጋለሁ ሌላው ያው ዛሬ አንቺ ጋር እንደዚህ አምሮብኝ እንደመጣ ያደረገችኝ ኤልሳቤት የአሌሉያ ጃኖባንድ ዲዛይነር ነች በጣም ጎበዝ ዲዛይነር እሷ ነች ከሷ ጋር ነው ይሄንን ልብስ የሰራ ነው በአገራችን ባል በጣም አምረን መታየት እንደምንችል ለማሳየት ያደረገችው ነው ሌላው ደግሞ እንደዚህ እንደምታዩ ሜካፕን ጸጉሬን እንደዚህ በጣም ምር ያደረገኝ ፋሚሊ ቢዩቲ ሳሎን ነው ሜካፕ አይላሽ እና ተለያዩ ሄር ስራዎችን ይሰራል ብሩክ ይባላል ጎበዝ ልጅ ነው እዚው የናንተ ስቱዲዮ ያለበት ሩዋንዳ ጋር ያለውና በጣም በጎ ሰው ነው ብዙ ነገሮችን ያደርጋል ወጣት ነው በጣም እጅግ ብዙ ስራዎችን ይሰራልና እንደነዚህ አይነት ወጣቶች ያሉበት ጋር ብዙ አገርሽን በብዙ አይነት ሁኔታዎች ማስተዋወቅ ማሳየት ትችያለሽ እና እነዚህን ሁሉ ሰዎች እጅግ በጣም አመሰግናለሁ ሌላ ደግሞ ያንቺ በጣም ለየት ይላል ሰዎችን እንደዚህ ማየት ለምሳሌ የተለያዩ ቦታ መልካም ስራዎችን ሲሰሩ የሚታይበት ያው ጋዜጠኛ በጣም አይናቸው በጣም ጥርት ያለ ነውና እነሱ ደግሞ የሚያዩበት እይታ አለና እንደዚህ መልካም ስራ የሚሰሩ ሰዎችን በጎ ስራ ሰርተዋል እነዚህ ሰዎች እዚህ ጋር ቢመጡ ለሌሎቹ አራያ ይሆናሉ ያስተምራሉ
ብለሽ እዚህ ጋር አክብረሽ ስለጋበሽኝ እጅግ በጣም ሜሪ በጣም አመሰግናለሁ። እኔም በጣም አመሰግናለሁ እንግዳችን ሆነሽ ጊዜሽን ሰውተሽ ስለተገኘሽ በጣም ነው የማመሰግነው። እኔም በጣም አመሰግናለሁ። የተደራችን አው ቤተሰቦች ከሞዴል እንዲሁም ደግሞ ከተለያዩ የበጎ ፈቃደኞች አምባሳደር ከስከዳር ከነበረን ቆይታ ይህንን ይመስል ነበር። ጊዜያችሁን ሰውታችሁ ስለተከታተላችሁን ከልብ ነው የማመሰግነው። ሜሮን ንብረት አብራችሁ ቆዩ። ሰናይ ሳምንት።